እናቱ ማርገዟን ስታውቅ ለታሶረደው ተጣድፋ ሐኪም ቤት ሄደች። ዶክተሮች አይሆንም አሉ። ካለችበት የኑሮ ሁኔታ አንጻር ሌላ ልጅ መውለድ የማይታሰብ ነው። ዶክተሩ እምቢ ቢላትም እሷ ግን ተደብቃ አልኮል መጠጥ እየጠጣች ጽንሱ ልታጨናግፈው ሞከረች። ይሄንን ሁሉ አልፎ ተወለደ። ቤተሰቦቹ ለፍቶ አዳሪ ናቸው። ጫማ የሚገዛለት እንኳን አልነበረም። ዘመዶቹ የጣሏቸውን አሮጌ ጫማዎች አድርጎ እግር ኳስ ይጫወት ነበር። ጓደኞቹ በአባቱ የጽዳት ሙያ እያሾፉ ልቡን ይሰብሩት ነበር። ሌላውን ተዉት፣ አስተማሪው እንኳን ተማሪዎች በተሰበሰቡበት በአባቱ ድህነት ቀልዶበት ያውቃል። አባቱ ሰካራም ወንድሙ ሱሰኛ ነበሩ። እሱም ትምህርት ይከብደው ነበር፣ ግን እግር ኳስ ላይ በረታ። ምን ያደርጋል፣ የልብ ህመም ያዘው። መሮጥ፣ መራመድ፣ ቁጭ ማለት እንኳን አቃተ። ትንፋሽ አጣ። ዶክተሩ እግር ኳስ ያቁም ወይ ደግሞ የልብ ቀዶ ጥገና ይደረግለት አለ። ቀዶ ጥገናው ካልተሳካ ሊሞት ይችላል። ያኔ ደግሞ 15 ዓመቱ ነበር። ለታላቅ ህልሙ ሲል ቆራጥ መሆን ነበረበት። ምንም ሳያመነታ ቀዶ ጥገናውን አደረገ። አስገራሚው ነገር ከቀዶ ጥገናው በኋላ እንደውም ፍጥነቱ ጨመረ። ታላቅ የመሆን ምኞቱ፣ ጥረቱ፣ ጽናቱ ተጨምሮ ዓለም የሚያከብረው የእግር ኳስ ተጫዋች ሆነ። የጎል ማሽን ይሉታል። ሚሊዮኖች የእሱን ማሊያ በፍቅር ይለብሳሉ። ሁሉም ሰው ያውቀዋል ከሚባሉ ጥቂት ሰዎች አንዱ ነው። ታውቁታላችሁ፣ የምድራችን ታላቁ አጥቂ ክርስቲያኖ ሮናልዶ ነው። አሁን የመጀመሪያው ቢሊዮነር የእግር ኳስ ተጫዋች ነው። ቆራጥ ሆኖ ያን ቀዶ ጥገና ባያደርግ ኖሮ ዛሬ ስለ እሱ አናወራም ነበር። ቆራጥ መሆን እንደሚያስከብር ከዚህ ሰው በላይ ምስክር የለም። የተሻለ ሰው ለመሆን መወሰን አለብን። አንድ ውሳኔ ሕይወትህን እስከ መጨረሻው ሊቀይረው ይችላል። የምትፈልጋቸው ነገሮች በሙሉ ከፍርሃትህ ጀርባ ቁጭ ብለዋል። ቆራጥ ካልሆንክ ማንም አይፈልግህም። ለራስህ አትሆን፣ ለቤተሰቦች አትሆን፣ ለምትወዳቸው አትሆን። የሚያመነታ ሰው ሲባክን ይኖራል። ቆራጥ መሆን አለብህ ወዳጄ። ከችግር በላይ ነህ፣ ኃይል አለ በውስጥ ዛሬም አቅም አለ ቢከብድም ሕይወት ፈተናው በሕይወት ከይሎ ቢበዛ ዛሬም ተስፋ አለ እንገናኛለን ከፍታው ላይ ወጥተን ችግሩ ቢበዛም አብረን እንዘልቃለን። እንገናኛለን ከፍታው ላይ ወጥተን ችግሩ ቢበዛም አብረን እንዘልቃለን። ተስፋ መቁረጥ የለም በሕይወት እስካለ እጃችን አይዝልም ዛሬም ጉልበት አለን። ተስፋ መቁረጥ የለም በሕይወት እስካለ እጃችን አይዝልም ዛሬም ጉልበት አለን። ዛሬም በደስታ ተሞልተን ነገን እናያለን የድል ካባ ለብሰን። እንጸናለን ዛሬም በደስታ ተሞልተን ነገን እናያለን የድል ካባ ለብሰን። እሁድ በ11ኛው ሰዓት ፕሮግራማችን ተጀምሯል። ያውም ደስ በሚል የቆራጥ ሰው ታሪክ። እንኳን አደረሳችሁ። የሚገርም አዲስ ዓመት እንደሚሆንልን እርግጠኛ ነኝ። ቆራጥ ሆነን የምንለወጥበት አዲስ ዓመት። እንዴት አድርጌ ቆራጥ ልሆን የሚለውን ደግሞ እናወራለን። ቆራጥ እንዳንሆን ለውጡን እንዳንጀምር የሆነ የያዘን የጎተተን ነገር አለ። አእምሯችን ደግሞ እንደሰከረ ዝንጀሮ ከዛፍ ዛፍ ከሐሳብ ሐሳብ በየደቂቃው ይዘላል። የሃርቫርድ ዩኒቨርሲቲው ዶክተር ፍሬድ ለስኪን ደግሞ አይምሯችን በቀን ውስጥ ከ60,000 በላይ ሐሳቦችን ያስባል ይለናል። አብዛኛው ደግሞ ተደጋጋሚ ነው፣ ግማሹ ስለ ትላንት ነው፣
ቁጭት ነው ብሶት ነው ወይኔ እንዲህ ባላደርግ ኖሮ አበላሸሁት አጠፋው እያልን ነው እናስበው ግማሹ ደግሞ ስለ ነገ ነው እንዲህ ቢሆን እንዲህ ባገኝ የሚል ምኞት ለውጥ የሚጀምረው ደግሞ አሁን ላይ ትኩረት አድርገ በመወሰን ነው ከዚህ በፊት የወሰንካቸው ውሳኔዎች የሰጡህ ደስታ አለ ያይምሮ ሰላም አለ እንደውም ሰዎች መተው አንተ ጀግና ነህ እንዲህ በማድረግ አድንቀያለሁ ያሉህ ጊዜ አለ እህቴ አንቺ በጣም ጎበዝ ነሽ እንዲህ በማድረግሽ ገርሞኛል ብለው ያደነቁሽ ወቅት አለ ያ ወቅት በጣም ቆራጥ ሆነሽ የወሰንሽበት ወቅት ነው በዚው ቅጽበት ሱሱን ለማቆም መወሰን አለብህ የፈራሃውን ያንን ያቋረጥከውን ትምርት ለመቀጠል መወሰን አለብህ እጀምራለሁ ብለህ እያመነታህ ያለኸውን ያንን ሥራ ያንን ቢዝነስ ለመጀመር አሁን መወሰን አለብህ ለውጥ ፈልጋለሁ በትምርቴ በሥራዬ በፍቅር ግንኙነቴ በትዳሬ በመንፈሳዊ ሕይወቴ የተሻለ ነገር ማግኘት በሕይወቴ ላይ የተሻለ ነገር ማየት ፈልጋለሁ ካልክ መጀመሪያ መወሰን አለብህ ከዛ ወደ ተግባር መግባት አለብህ ግን እንዴት አድርጌ ልወስን ሶፋ ላይ ቁጭ ብሎ ወስን ቁረጥ ፍለጥ ማለት ማን ያቀተዋል ካላችሁኝ ልክናችሁ መንገድ ያስፈልጋል ስለ መንገዱ ደግሞ አሁን አጠር አድርጌ ቀለል ያሉ ሐሳቦችን ለመተግበር የሚመቹ መንገዶችን አወራችኋለሁ ልሰናበታችሁ ስል ደግሞ አንድ በጣም የሚገርም ህይወት የሚቀይር መጽሐፍ ጋብዛችኋለሁ አብራችሁን ቆዩ በድጋሚ እንኳን አደረሳችሁ ወሰን ለምንድን ነው የሚጠቅመ? አንድ ነገር ለምን እንደምታደርገው ካወቅ ጀምራህ አታቆም። አንድ ሰው ይነቃቃል። የሚገርም ኃይል ደስታ ይስማውና ስፖርት ይጀምራል። አንድ ሰሞን ይጀምርና የሆነ ሰዓት ያቆማል፣ ይሰለቻል። በጠዋት መነሳት ይጀምራል። ከዛ ይሰለቻውና እንዴ እኔ ለነፍሴ ነው ለስጋዬ ጠዋት መነሳው ብሎ መነሳቱን ያቆማል። አየህ ለምንህን ስታውቀው አንድ ነገር አላማውን ለምን እንደምታደርገው ስታውቀው ጀምራህ አታቆምም ከወሰንክ ወሰንክ ነው ስለዚህ ለምንድን ነው የምትወስነው ባትወስን ምን ታጣለህ ምን ትጎዳለህ ፔኑን ወቀው ካልወሰንክ እኮ ባለህበት ቆመ ልትቀር ነው ራስህን የዛሬም 5 አመት የዛሬም 10 አመት ባለህበት ቆመ ልታገኘው ነው ከጓደኞች በዙሪያ ካሉ ሰዎች ልታንስ ነው ያ በጣም የምትፈልገው ህልም ምኞት አፈር ሊበላው ነው ስለዚህ መወሰን አለብህ እንዳታፈገፍግ የምታጣውን ነገር ቀድመህ አስበው ከዛ ደግሞ ብትወስን ምን ታገኛለህ ፕሌዠሩ ደስታው ምንድነው ብትወስን ራስህን በአመለካከት በስብዕና መገንባት ትጀምራለህ ከዚህ በፊትም እኮ ብዙ ነገር ይቀየርከው በወሰንክባቸው ወቅቶች ነው አየህ ህይወት በራስ ቁጥጥር ይገባል የመርከብ ካፒቴን የህይወት ካፒቴን አንተ ራስህ ትሆናለህ ማደግ ትጀምራለህ ዛፍ እስከምንድነው የሚያድገው ማደግ እስከሚችለው ድንበር የለውም አንተም እስከምትፈልገው ማደግ ትችላለህ በነገራችን ላይ አሁን ያለህበት ያደረሰህ ከዛሬ 5 አመት 10 አመት በፊት አብርሃቸው ተውላቸው የነበሩ ሰዎች ጓደኞች ታነበው የነበረው መጽሐፍ ታየው የነበረው ፊልም ተከታተለው የነበረው የቴሌቪዥን ፕሮግራም ብቻ ውሎ ዛሬ ያድርሶሃል ነገ የምትደርስበትንም የሚወስነው ዛሬ የምታደርገው የምትወስናቸው ውሳኔዎች ናቸው አየህ ለመለወጥ ስትወስን ለምንድን ነው የምለወጥ ምንድን ነው የሚጠቅመኝ ባልለወጥ ምን አጣለሁ ባልወስን ምን እጎዳለሁ ማለት አለ
መጠበቅ አቁም። ብዙ ሰው የሆነ ሁኔታ እስኪፈጠር ድረስ ጥበቃ ላይ ነው። የሆነ ነገር ህይወቱ ላይ የሆኑ ክስተቶች እስኪመጡ፣ የሆነ ሰው መጥቶ እስኪረዳው፣ የሆነ አዳኝ እስኪመጣ እየጠበቀ ነው። እንዳትወስን ያደረገ፣ እንዳትጠነክር ያደረገ፣ ልፍስፍስ እንድትሆን ያደረገ ከሰው መጠበቅ ነው። ሁኔታዎች እስኪቀየሩ መጠበቅ ነው እንዳትወስን ያደረገ። ጂም ሮን የተባለ ሚሊየነርና ደራሲ ደግሞ እንደዚህ ይለናል፣ አንተ ጡንቻ እንድታወጣ ሌላ ሰው ፑሻፕ አይሰራልህም ይለናል። ለውጥ ትፈልጋለህ ግን አትጀምርም። መዋኘት እያማረህ መርጠብ ግን አትፈልግም። መለወጥ ትፈልጋለህ መጀመር ግን አልቻልክም። ተኝተህ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ ነው። ማን እንዲመጣ ነው የምጠብቀው? ማንም አይመጣም። ማንንም አጠብቅ። የሆነ ስራ ለመስራት ሙዱስ ልግባ አትበል። ስራው ራሱ ያነቃቃ። መርፌ የሚፈውስ እያሳመመ ነው። እድሎች እንኳን የሚመጡት በራስህ የምትችለውን ያህል ስትጀምር ነው። ቆመ ስትጠብቅ ያልመጡ እድሎች መንቀሳቀስ ስትጀምር ግን በላይ በላይ ይደራረባሉ። ፍቅረኛ ሳይኖርህ ዞር ብለው ያላዩ ሰዎች ፍቅረኛ ስትይዝ ግን አላስቆም አላስቀምጥ ይሉሃል። ቆመ ስትጠብቅ ያልመጣው ታክሲ እንኳን በእግርህ መንገድ ስትጀምር የሞላ አንድ ሰው ይልሃል፣ ይህች ዓለም የምታዳላው ቁጭ ለሚል አይደለም፣ ለሚሮጥ ነው። ከሰው ለሚጠብቅ አይደለም፣ ለራሴ አላንስም ብሎ ለሚታገል ነው። ከሰው መጠበቅ ልብህን ይሰብረዋል። እድል እስኪመጣ ቁጭ ማለት ብኩን ያደርግሃል። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ቁጭ ለሚል አይደለም፣ ለሚዘጋጅ ነው። ካልተዘጋጀ ቢመጣ ራሱ ታባክነዋለህ። ተዘጋጅ። መጠበቁን አቁምና ከሰው መጠበቁን ከሁኔታ መጠበቁን አቁምና ጊዜህ እንዳይባክን አሁኑን ወስን። ለውጡን ጀምረው። ወደ ኋላ የሚመልሱህን ነገሮች አስወግድ። እንዳትለወጥ ቆመህ እንድትቀር ፍዝዝ እንድትል። ሰዎች እየተለወጡ ነው፣ አንተ ግን ቆመሃል። እንደዛ እንድትሆን ያደረገህ ምንድን ነው? እስኪ ቁጭ በልና አስበው። ውሎህ ነው? ጓደኞችህ ናቸው? በዙሪያህ ያለ ሰው ነው? ማን ነው? አንዳንድ ጊዜ እኮ የተመረዘ እጅ የሚቆረጠው ባለቤቱ ስለማይፈልገው አይደለም፣ ግን ሌሎቹን የሰውነት ክፍሎች ስለሚመርዛቸው። ውሎህን የምትቀይረው አትችልም፣ አትረባም፣ የትም አትደርስም ከሚሉ ሰዎች የምትሸሸው ስለማትወዳቸው አይደለም፣ ግን ቁራጥ እንዳትሆን የውሳኔ ሰው እንዳትሆን እያደረጉ ስለሆነ ነው። ህልምህን ቆፍረው እየቀበሩት ስለሆነ ነው። ውሎህን መቀየር ያለብህ ምንድን ነው? የያዘ ምንድን ነው የጎተተ? እስኪ እሱን አስበው። ስልክህ ላይ የምታሳልፈው ጊዜ ነው ወይስ ምንድን ነው? ወደ ኋላ ያስቀረ ሰበብ ነው? ምክንያት ነው? እንዲህ አላደርግም እያልክ ለራስህ ምክንያት ትሰጠዋለህ። ቆራጥ ስትሆን ሰዎች እንኳን ያከብሩሃል። እሱ እኮ ከወሰነ ወሰነ ነው ይሉሃል። አንድ ሰውዬ በጣም ከልቡ ወሰነና ምን አለ መሰላችሁ? አሁን ወደ ተራራው ጫፍ ወጣለሁ፣ ከቀናት በኋላ እዚህ ተራራ ጫፍ ላይ ታዩኛላችሁ። ግን ተራራው ጫፍ ላይ ካላገኛችሁኝ መሃል ላይ ሞቻለሁ ማለት ነው እንጂ በፍጹም አልመለስም አለ። አንተም እንደዚህ እስክትል ድረስ መቁረጥ አለብን። ወደ ኋላ አልመለስም፣ ወደ ነበርኩበት ህይወት፣ ወደ ሱሱ አልመለስም፣ ትምህርቴን እቀጥላለሁ፣ ቁጭ አልልም፣ ባለሁበት አልራመድም፣ እለወጣለሁ፣ ወደ ኋላ አላይም ማለት አለብህ። አንዳንድ ሰው ያቆመውን ሱስ፣ መጥፎ ልማድ የሚጀምረው ከነዛ ሰዎች ጋር ሲገናኝ ነው፣ ወይ የሆነ የለመደው ቦታ መልሶ ሲውል ነው። ስለዚህ እንደዚህ አይነት ነገሮችን ከህይወትህ አስወግድ። የማይጠቅሙህን ሰዎች ከህይወትህ ቆርጠህ አውጣ። ለውጥ መጀመር ቀላል ነው።
እስከ ፍጻሜው መጓዝ መጨረስ ነው ከባዱ። እንድትጨርስ ግን ወደ ኋላ ማየት የለብህም። ወደ ኋላ እንድታይም ያደርጉን ሁኔታዎች ሰዎች ምን እንደሆኑ ለይተህ አውጣና ከህይወትህ ቆርጠህ አውጣቸው። ኃላፊነቱን ውሰድ። ሁለት ወንድማማቾች ናቸው የአንድ እናት የአንድ አባት ልጆች። አንደኛው ሰካራም ነው፣ ሌባ፣ ሚስቱን የሚደበድብ፣ በሰዎች የሚጠላ ነው። ሁለተኛው ደግሞ የተከበረ ጠበቃ ነው፣ በሰዎች የሚወደድ፣ ሚስቱንና ትዳሩን የሚያከብር፣ ጥሩ ኑሮ የሚኖር ሰው ነው። ሁለቱ ወንድማማቾች ተጠየቁ፣ ለምንድን ነው እንደዚህ የሆናችሁት ተብለው። ሌባው መለሰ፣ አባቴ ነዋ፣ አባቴ እኮ ነው፣ አባቴ ሰካራም ነው፣ ማታ ማታ ጠጥቶ ይገባል። እንዴት ብዬ ነው ጥሩ ልጅ የምሆነው? ሌባ የሆንኩት በአባቴ ምክንያት ነው አለ። ሁለተኛው ልጅ ደግሞ ተጠየቀ ጠበቃው። እሱም መለሰ፣ አባቴ ነዋ፣ አባቴ ማታ ማታ ሰክሮ እየገባ እናቴን ሲደበድባት አይቼ በፍጹም እንደሱ አይነት ሰው አልሆንም ብዬ ለራሴ ቃል ገባው አለ። ሁለቱም ሰዎች ተመሳሳይ ችግር ነው የገጠማቸው። ልዩነቱን የፈጠረው የሰጡት ምላሽ ነው። አንዱ ኃላፊነቱን ወሰደ፣ አንዱ ግን ሰበበኛ ነበር። ሰበበኛውን ቅበረው፣ ያለበለዚያ ይቀብረሃል አንተን። በሕይወት አንዳንዱን ሰው ከፍ የሚያደርገው አንዳንዱን ሰው ዝቅ የሚያደርገው ችግሮች አይደሉም ውሳኔዎች ናቸው። እንጂማ አንተን የገጠመ ችግር እኮ ሁሉንም ይገጥመዋል። ትምህርት ናላውን ያዞርበታል፣ ሥራ ይከብደዋል፣ ሥራ ፍለጋ ሲንከራተት ይውላል። አብዛኛው ሰው እንደዛ ነው። በትዳሩ ደስተኛ አይደለም፣ በፍቅር ግንኙነቱ ደስተኛ አይደለም። አንተን የገጠመ ችግር ሁሉም ይገጥመዋል። ልዩነቱ ችግሩ አይደለም፣ ለችግሩ የምትሰጠው ምላሽ ነው። የምትሰጠው ምላሽ ደግሞ ኃላፊነት መውሰድ መሆን አለበት። ኃላፊነት መውሰድ ማለት ከፈጣሪ ቀጥሎ ለራሴ ያለሁት እኔ ነኝ ብሎ ለውጡን መጀመር ነው። ከማንም አለመጠበቅ ነው። ሁኔታዎች እስኪቀየሩ አለመጠበቅ ነው ኃላፊነት መውሰድ። ከኛ የባሰ ሁኔታ ውስጥ ሆነው ሕይወታቸውን የቀየሩ ብዙ ሰዎች አሉ። አንተ እድለቢስ ስለሆንክ አይደለም፣ ሰነፍ ስለሆንክ አይደለም፣ በቃ በተፈጥሮ ያልታደልክ ስለሆንክ አይደለም፣ ኃላፊነቱን ስላልወሰድክ ነው። አንድ በጣም የምትገርመኝ ሴት አለች። ማየት አትችልም። አንዳንድ ሰው አይኑ ባያይ ቢያንስ በጆሮ ይጽናናል። እሷ ግን መስማትም አትችልም፣ ማየትም መስማትም አትችልም። ግን ራሷን መጻፍና መናገር አስተምራ ዓለም የሚያከብራት ትልቅ የመብት ተሟጋችና ደራሲ ሆነች። ሄለን ኬለር ትባላለች። እንደውም ምን ትለናለች መሰላችሁ? አንዱ የደስታ በር ሲዘጋ ሌላው ይከፈታል። ሁላችንም ግን አለመታደል ሆኖ የተዘጋው በር ላይ ስናፈጥ ክፍቱን አናየው ትለናለች። ሄለን የጆሮዋና የአይኗ በር ሲዘጋ የአንደበቷን በር ተጠቅማ ታሪክ ሰራች። አንተ ምን መዓት ወርዶብህ ነው? ምን ደርሶብህ ነው የእሷን ያህል ሳትፈተን እንደዚህ ተስፋ አይቆረጥከው? አልችልም በቃን ያልለወጥም ያልከው ምን ሆነህ ነው? ኃላፊነቱን ውሰድ። ሕይወቴን እቀይረዋለሁ፣ ከፈጣሪ ቀጥሎ ለራሴ እኔ ያለሁት በል። ወዳጅ፣ በምድራዊ ችግር ተስፋ መቁረጥ የለብህም። ምክንያቱም አንዱ በር ሲዘጋ ሌላው ይከፈታል። ኃላፊነቱን ውሰድ። ከወሰንክ አድርገው። ልብህ አምኖበት ከወሰንክ ወደ ተግባር ግባ። አይምሮ ካሰበ ልብ ከወሰነ ድርጊት ያስፈልጋል። ለመብላት መወሰን አያጠግብም፣ መብላት አለብህ በተግባር። መምህሩ ለተማሪዎቹ እንዲህ ብሎ ጠየቃቸው። ተማሪዎች፣ ሶስት ወፎች ነበሩ ዛፍ ላይ፣ ሁለቱ ለመብረር ወሰኑ፣ ስንት ቀሩ አላቸው። ተማሪዎች በአንድ ድምፅ መለሱ፣
መምህር አንዶ ፍቀራል አሉት። መምህሩ እየሳቀ ተማሪዎች ተሳስተታችኋል ለመብረር ወሰኑ አልኩ እንጂ በረሩ አላልኩ ስለዚህ ሶስቱም ወፎች እዛው ዛፍ ላይ ይቀራሉ አላቸው። ባለህበት የምትቀረው ወስነ ወደ ድርጊት ካልገባህ ነው። መወሰን ሌላ ነገር ነው፣ ወደ ተግባር መግባት ደግሞ ሌላ ነው። መዳኒቱ አለኝ ብትል ምን ያደርጋል? ካልዋት ካት ድንም ወደ ተግባር መግባት አለብህ ከወሰንክ። ውሳኔ አቅጣጫህን ይቀይረዋል፣ ድርጊት ደግሞ መንገዱን ያስጀምራል። የማይቆም ጥረት ከፍጻሜ ያደርሳል። ዋናው ግን መጀመርህ ነው። ቻይኖች ምን ይላሉ መሰላችሁ? ዛፍ ለመትከል ወሳኙ ጊዜ ከ20 ዓመት በፊት ነበር፣ ከዛ ቀጥሎ ግን በጣም ወሳኙ ጊዜ አሁን ነው ይላሉ። አንተም ለመለወጥ ለመወሰን በጣም ወሳኙ ጊዜ የባነንክበት የነቃህበት ሰዓት ነው፣ እሱም አሁን ነው። ግን እሺ እወስናለሁ እቆርጣለሁ፣ ለውጡን እንዴት ልጀምረው ከምን ልጀምር ካልከኝ ግን የዛሬ ሳምንት እንገናኝ፣ በጣም የሚገርም ሐሳብ እናወራለን ከምን ጀምረህ እንደምትለወጥ። ለመሰናበቻ እንዲሆነን አንድ በጣም ቆንጆ ቁራጥ የሚያደርግ ከፍርሃት የሚያወጣ ከምቾት ቀጠናችን ወጥተን የምንፈልገውን እንድናደርግ የሚያግዘን መጽሐፍ ልጋብዛችሁ። እንደምትወዱት እርግጠኛ ነኝ። መጽሐፉ ተረት ነው፣ ግን የብዙ ሰዎች ሕይወት ላይ ለውጥ ፈጥሯል። እንደውም አንድ በቅርብ የማውቀው ሰው በጣም ግራ በተጋባበት በስራው ጉዳይ ላይ መወሰን በተቸገረበት ወቅት ይህንን መጽሐፍ አንብቦ እንደጨረሰ የሚሰራበትን ትንሽዬ ጸጉር ቤት ሸጦ ወጣ። ከዛ ሌላ ቦታ ላይ ትንሽ ገንዘብ ጨምሮ ትልቅ ጸጉር ቤት ከፈተ። እንድወስን እንድለወጥ ረድቶኛል ይለናል። የመለወጥ ፍርሃት ላለብን በማንኛውም ጉዳይ ላይ ከምቾት መውጣት ለፈራን ለመወሰን ለተቸገርን መጽሐፉ በጣም ፍቱን መድኃኒት እንደሆነ ብዙ ሰዎች ምስክር ናቸው። የመጽሐፉን ይዘት ስነግራችሁ አራት ገጸ ባህሪዎች አሉት በውስጡ። ገጸ ባህሪዎቹ ደግሞ ያልተለመዱ ናቸው። ሁለቱ አይጦች ናቸው፣ ሁለቱ ደግሞ በአይጥ ልክ ያሉ ሰዎች ናቸው። ያልጠበቁት ነገር በሕይወታቸው ተፈጥሮ ያንን ነገር ለማስተካከል የሚያደርጉት ትግል በጣም እያሳቀ ያስተምረናል፣ እያስገረመ እያዝናና ያንጸናል። የሚገርማችሁ መጽሐፉን ስታነቡት ይሄማ የኔ ጸባይ ነው ልትሉ ትችላላችሁ። ከአራቱ ገጸ ባህሪያቶች ውስጥ አንዱ ውስጥ ራሳችንን እናገኛለን። ደስ የሚለው ደግሞ ከጀመርከው በአራት ሰዓት በአምስት ሰዓት ውስጥ ጨርሰዋል አንዴ ቁጭ ብለ። መጨረስ ብቻ ግን አይደለም፣ ስለምትወደው እየደጋገምክ ልታነበው የምትችለው መጽሐፍ ነው። እንደምትወዱት እርግጠኛ ነኝ። የመጽሐፉ ርዕስ Who Moved My Cheese ይባላል። አይቤን ማን ወሰደው? ደራሲው ዶክተር ስፔንሰር ጆንሰን ነው። መጽሐፉ በፈረንጆቹ አቆጣጠር በ1998 ነው የተጻፈው። የሚገርማችሁ ዓለማችን ላይ በጣም ከተሸጡ ከተነበቡ መጽሐፍቶች ውስጥ አንዱ ነው። ከ28 ሚሊየን ኮፒ በላይ የተሸጠ መጽሐፍ ነው። የገጠመህን ችግር እንዴት መቀበል እንዳለብህ፣ እንዴት ኃላፊነት ወስደህ ቁራጥ ሆነህ መቀየር እንደምትችል መንገዱን ሁሉ የሚያሳይ መጽሐፍ ነው። እንድታነቡት ጋበዝኳችሁ። Who Moved My Cheese? አይቤን ማን ወሰደው? እስከ መጨረሻው አብራችሁኝ ስለቆያችሁ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። የሳምንት ሰው ይበለን። በድጋሚ ግን እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ መኛለሁ። ቸር ቆዩ። ችግር በላይ ነህ ኃይል አለ በውስጥ ዛሬም አቅማለ ቢከብድም ሕይወት ተስፋ አለ ደግመ ልትነሳ እንገናኛለን ከፍታው ላይ ወጥተን ችግሩ ቢበዛም አብረን እንዘልቃለን እንገናኛለን ከፍታው ላይ ወጥተን ችግሩ ቢበዛም አብረን እንዘልቃለን።
ምረት የለበ ህይወት እስካለ እጃችን አይዝን ዛሬ ጉልበት አለ ጸናለን ዛሬም በደስታ ተሞልተን ነገን እናያለን የድል ካባ ለብሰን ጸናለን ዛሬም በደስታ ተሞልተን ነገን እናያለን የድል ካባ ለብሰን